ጨለማ ነበረ። በባጃጅም ሄዱ በእግርም ሄዱ። የሌብነት የዘረፋ ስራ ይካሄድ ነበር እዚህ አካባቢ ላይ። ጨለማ ነው ሁልጊዜም፣ ሁልጊዜም ጨለማ ነው። ከዛ ሞባይል ሴት ልጅ እያወራች ይዛ ከሄደች ተመንትፋ ነው የምትሄደው። ቦርሳ ተነጥቀው ይሄዳሉ ሴቶች። ቢጮው እኛም ለመውጣት እንፈራለን። ያው ሰው ወደ ቤተ ክርስቲያን መሄድ አይችልም። የሌሊት ጉዞ ሲኖርበት ወደ መናኸሪያም እንደ ልቡ በእግሩ መንቀሳቀስ ትራንስፖርት ለመያዝ አይችልም ነበር። ይህ ጉዳይ ለበርካታ የድሬዳዋ ነዋሪዎች የመብራት ጉዳይ ብቻ አልነበረም። ይልቁንም በከተማ ውስጥ ያለ ስጋት መንቀሳቀስ መሻትን፣ እንደ ልብ ወጥቶ የመስራት ፍላጎትንና የደህንነት ጥበቃን ያዘለ ነበር። የማህበረሰቡን ችግር ትኩረት ሰጥቶ እየሰራ የሚገኘው የድሬዳዋ ከተማ አስተዳደር ታዲያ ችግሩን ድሬዳዋ ካላት የተፈጥሮ ሀብት ጋር በማዋሃድ በፀሐይ ብርሃን ብቻ አገልግሎት የሚሰጡ የመንገድ ላይ መብራቶችን በ45 ሚሊዮን ብር በጀት አገልግሎት ላይ አዋለ። በድሬዳዋ አስተዳደር የተለያዩ ቦታዎች የመንገድ መብራት የሚፈልጉበትና ያው በተለይም ደግሞ ለእግረኞች የተሻለ የትራፊክ ደህንነትን ለማስፋፋትና ለማሻሻል የሚያስፈልጉ ቦታዎች ተመርጠው ነው የተሰሩት። በፀሐይ ኃይል የሚሰራ የመንገድ መብራት ነው፣ ወይም ደግሞ ሶላር ስትሪት ላይት ተብሎ የሚጠራ ነው። በቴክኖሎጂውም ትንሽ የተሻለ ነው። ኦል ኢን ዋን የሚባል ነው። ሁሉም ነገር ፓኔልም፣ መብራቱም፣ ባትሪውም እዛ ላዩ ላይ ያለ ነው። የተሻለም ቴክኖሎጂ ነው። ስለዚህ ረዘም ላለ ጊዜ አገልግሎት ይሰጣል ማለት ነው። ይህ ከኋላ የምትመለከቱት መብራት በፀሐይ ብርሃን ብቻ አገልግሎት የሚሰጥ መብራት ነው። በድሬዳዋ ከተማ አስተዳደር ሙሉ ወጪ ተገንብቶ እንግዲህ ለማህበረሰቡ በምታዩት መልኩ አገልግሎት እየሰጠ ነው የሚገኘው። እዚህ አካባቢ እንግዲህ ነምበር ዋን ይባላል። ይህ ሰፈር ከአሁን በፊት በነበረው ገጽታ ጨለማና ለበርካታ የወንጀል ስራዎች የተጋለጠ ነበር። አሁን ላይ ግን እንደምትመለከቱት በብርሃን ተሞልቶ መንገደኞች ወደሚፈልጉት ቦታ እንዲሄዱ፣ ስራቸውን መከወን የሚፈልጉ ሰዎች ደግሞ እንደ ልብ ወጥተው እንዲንቀሳቀሱ ማድረግ አስችሏል። ሶላሩ ብዙ ነገር አድርጓል። አሁን ላይ መብራት ለእኔም ከሌባ ስጋት ነፃ ይሆኛለሁ። በዚህ ጋር ከቤተ ክርስቲያን የሚመጡ አሮጊቶች፣ አዛውንቶች በሰላም እየሄዱ እየተመለሱ ነው። እኔ ራሱ እንደምታየው አምፖሎቼ ገብተዋል፣ የሉም። ይኸው ማየት ትችያለሽ። በውስጥ አድርጌያቸዋለሁ በሀዲዱ ጋር ማለት ነው። ለምን ይሄንን ነው የምጠቀመው። ለወጪም አልተዳረኩም። በዛ በኩል አምፖል ሳደርግ ሰው የእግር ጉዞ ማታ ማታ ከሌላ ሰፈር መጥተው ስፖርት የሚሰሩት እዚህ አካባቢ ነው። ነፃ ሆኖላቸዋል መብራት ስለመጣ ማለት ነው። ጥቅሙ ለብዙ ለአካባቢው ህብረተሰብ በሙሉ ነው። የሰላም ዋስትና መሆን ችሏል። እንደምታዩ ያው ውበትም ሆኗል። አካባቢው ውበትም ስለሆነው ለዓይንም ስለሚማርክ መጠበቅ መቻል አለበት ሁሉም ሰው። ያለምንም ተጨማሪ ኃይል በዘመኑ ቴክኖሎጂ ታግዞ ድሬዳዋ በተፈጥሮ የተቸራትን የፀሐይ ብርሃን ተጠቅሞ ለከተማዋ ነዋሪዎች የተሰራው ይህ መብራት አሁን ላይ በከተማዋ የተለያዩ አካባቢዎች አገልግሎት እየሰጠ ይገኛል። ይህ አሁን የቆምንበት የነምበር ዋን የአፍካት ነምበር ዋን የሚባል ነው። ለገሃሬ ቀፊራ ያለ መንገድ አለ። ሌላው ኦርቢት አካባቢ፣ ሌላኛው ሰባተኛ ተብሎ የሚጠራ ቦታና ወደ ቦረን ቀበሌ የገጠር ቀበሌዎች ደግሞ የገጠር ቀበሌ መንገድ ላይ ተተክሎ ይገኛል ማለት ነው። አጠቃላይ በሁለታው መሰረት 48,480 የስትሪት ላይት ናቸው እንትን ያለው። እንዳልኩሽ 45 ሚሊዮን ብር አካባቢ ነው የፈጀው እና አሁን ያለበት ደረጃ ኦልሞስት ወደ 350 ተተክለዋል። ሌሎቹም በስራ ላይ ነው ያሉት ማለት ነው። የትራፊክ አደጋን በመቀነስ የነዋሪዎችን ደህንነት በመጠበቅና የኤሌክትሪክ ፍጆታን በማስተካከል ዘርፈ ብዙ ሚና ያለው ይህ የመንገድ መብራት አገልግሎት መስጠት ከጀመረ ጊዜ አንስቶ የፍላጎት መጨመር እንዳለና በከተማዋ ውስጥም ተደራሽ ለማድረግ እየተሰራ እንደሆነ ተጠቁሟል። እኛ እንደበራልን በየአካባቢው ላይ ይሄ መብራት ቢቀጥል፣ መብራቱ በሌለበት አካባቢ ከስጋት ነፃ ሆኖ ህብረተሰቡ እንዲኖር እንደኛ ማለት ነው። ይህን መብራት ከተከልን በኋላ ፍላጎት ሁሉ ጨምሯል። ያስተዳደሩም የህብረተሰብ ፍላጎት። ስለዚህ በቀጣይ ብዙ ቦታዎች ላይ ለመትከልና ለአገልግሎቱን ለመስጠት የተዘጋጀንበት ሁኔታ አለ።